ውጤት ይመጣ ነበር ነገር ግን ወዲያው ኮቪድ መጣ ጦርነቶች ተበራከቱ የአየር ንብረት ለውጥ ተስፋፋ ዓለም ላይ በሙሉ አዳዲስ ስብራቶች እየተወለዱ ሄዱ በእኛ ሁኔታ ዓለም ላይ ካለው አጠቃላይ ክራይሲስ በተጨማሪ የውስጥ ችግራችን በሰፈር በቡድን የምናደርጋቸው ግጭቶች እንዲሁም የውጭ ጫና ላለፉት አመታት ጠንከረለ ጫና የማይነገር ጫና አስተነበረ በእነዚህ ድምር ስራዎች የማክሮ ኢኮኖሚ ስብራቶቻችን በምናስበው ፍጥነት መጠገን አልቻለም ነገር ግን የማክሮ ፋይናንሻል መዛባትን ብንወስድ የተሰራው ሪፎርም በብዙ ኢንዲኬተርስ በብዙ ማሳያ ከፍተኛ መሻሻሎች ታይቶበታል የሚቀሩ ኢንዲኬተርስ አሉ ነገር ግን የፋይናንሻሉን ብቻ ብንወስድ እመርታው ከፍተኛ ነው ያ የብር ኖት ከመቀየር ጀምሮ ሲሰራ የነበረው ሪፎርም በተወሰነ ደረጃ መሻሻል እንዲታይ ያደርጎታል አሁንም ቀሪ አመላካቾች መታየት ያለባቸው ቀጣይ ስራ የሚፈልጉ እንዳሉ ሆኖ የፊስካል ፖሊሲ አጣጫዎቻችንና ስራዎቻችን አሁን ብቻ ሳይሆን ለሚቀጥሉት መንግስታትም ጭምር ፋይዳ ሊያመጡ የሚችሉ አንኳር ስብራቶች ተጠግነውበታል ዝርዝሩን አልገልጽም አሁን ግን አንደኛው አንኳር ስብራት በፊስካል ፖሊሲ ለማረቅ የተሞከረው በሰብሲዲና የመንግስት የልማት ድርጅቶች ላይ በእዳ መልክ ይከማች የነበረውን ሀብት ሲስተማቲካሊ በሪፎርም ለመቀነስ እየተሄደ ያለበት መንገድ ከፍተኛ የሆነ ምርታ እያመጣ ነው። 9-10 ኤሪያዎች አሉት ትላልቅ ውጤት የተገኘባቸው አንደኛውን ብቻ ገልጻለሁ። ነዳጅ። የነዳጅ ድርጅት በነዳጅ ዋጋ መዋዠቅ ምክንያት 180-190 ቢሊዮን ገደማ እዳ ነበረበት። ይሄን ግራጁዋሊ ለመፍታት በሰራነው ስራ አሁን ወደ 100 ቢሊዮን ገደማ ዝቅ አድርገናል። በሚቀጥሉት 4-5 አመታት ዜሮ ካደረስ ነው ይሄንን እዳ ከፍተኛ የሆነ ውጤት እኛ ጋር ባይታይም በሚቀጥሉት መንግስታት ውጤት ይታያል። የተከማቸው ስብራት ጥገና ያገኛል። የኤሌክትሪክን ብቻ ብንወስድ 99% እዳ የነበረው ተቋም ምናልባት በ3 ከበዛ 4 አመት ውስጥ ልክ እንደ ህዳሴ ያሉ ፕሮጀክቶች ከመንግስት ከህዝብ ቦንድ ሳይል ኢንቨስት ማድረግ ወደሚችልበት ደረጃ ይሸጋገራል። እነዚህ ጊዜ ወሳጅ ግን በጣም ከፍተኛ ምርታ እየመጣባቸው ያሉ ኤሪያዎች ናቸው። ትልቁ ጋፕ ያለው በሞኔታሪ ፖሊሲ ነው። ሞኔታሪ ፖሊሲ ላይ ይያያዛል ሐሳቡ። ለምሳሌ ግሽበት ለመቆጣጠር ብለን ምናረጋቸው ቁጥጥሮች ቅድም እንደተነሳው በገንዘብ ዝውውር ላይ የሚያስከትለው ነገር አለ። ተቀማጭ ገንዘብ ጨምሯል። አምና ከቀረበላችሁ ሪፖርትም የዘንድሮ 6 ወር ከ100 ቢሊዮን ብር በላይ ተቀማጭ ጨምሯል። 1.2 ትሪሊየን ደርሷል ተቀማጭ። ይሄ የገንዘብ ዝውውሩን ስለሚቀንስ ግሽበት ላይ የሚያስገኘው ውጤት አለ። ትንሽ ብትሆን ውጤት ታይቷል። ብድርን በሚመለከት ባለፉት 6 ወራት ከ170 ቢሊዮን ብር በላይ ብድር ተሰጥቷል። ከዚህ ውስጥ 83% ለግል ሴክተር የተሰጠ ነው። ይሄ ሲግኒፊካንት የሆነ ለውጥ ነው። ድሮ 70% መንግስት ከሚወስድበት 83%ን ለግል መስጠት ከፍተኛ ለውጥ ነው። ባንኮች ታድገናል። ንግድ ባንክና ልማት ባንክ ይወድቁ ነበር። ዝዝሩን በሴክተር ስለምታዩት ጊዜ ላለመውሰድ አልገባበትም። ድነዋል። ችግር አላቸው። ስራ ይፈልጋሉ። ግን የነበረባቸው ወገብ አግባጭ ስብራት በተወሰነ ደረጃ ተቃሏል። እነዚህ በሞኔታሪና ፊስካል ፖሊሲ ላይ የተወሰዱት እርምጃዎች ተሰናስለው አንደኛውን እየደገፈ የተሟላ ውጤት በሁሉም ኢንዲኬተርስ ለማየት እንዳንችል ለማያደርገን አጠቃላይ ቀውሱ ነው ማለት ነው። እዳውን ወረስን። የምናረጋቸው ለውጦች ደግሞ አዳዲስ ቻሌንጆች ይታከሉበት በተወሰነ ደረጃ
بمناسبه فتنه لنفتح الجال بسيكتر درجة جمالة يترونو يكونمين بماخر درجة كاين بوهالا بسيكتر درجة لمسالي قبرنا يادقنو سيبال قبرنا كادقت على لمن دنو ماخرون نزي هونو يدالسو ندزال لمباريو قبرنا سيكترال يلمات زرفنو سيكترال سلول بسيكتر يتايال ماخرو كسيكتر بلاينم يتايو قبرنا كفتنيا مرتا اتيوبيا وسط متوال عمنام زندروم رغتو يكتلال يرغت شكامي مسونو نگر گن گبرنا لای سرانو سرا اهم کسرانو بلای مسرات بنچل بزو قداداوچاچن کملفن الفو بیانس بیانس کلمنا نصا یون یادرگنا بینداستری ایتوپیا تامرت بزو لوط امتتوال اون اون دمو استارت اپس لای جماری یمیفطرو የሚያሻሽሉ ቫልዩ አድ የሚያረጉ ወጣቶች የማገዙ ስራ ፈር ያዘ ሲሄድ ኢንዱስትሪም ከፍተኛ የሆነ ምርታ እንደሚያመጣ ይተበቃል። ትራንስፖርት ማዳበሪያን ጨምሮ ትራንስፖርት ላይ የመጣነው ውጤት እንደዚሁም ምርታ መጥቷል። ICT ላይ በቴሌኮም ካመጣነው በላይ የካፒታል ማርኬት በቅርቡን ጀምራለን። የካፒታል ማርኬት ሲጀመር ኢትዮጵያ ውስጥ ብዙ ኢንፎርማል ኢሌጋል የሆነ ሀብት ወደ ተከክለኛ ሀብት ገብቶ ብዙ ኢንቨስተሮች ለመፍጠር ያግዘናል። ካፒታል ማርኬት የዛሬ 10 አመት እንደ ወሬም ኢትዮጵያ ውስጥ ሊወራ አይችልም አይታሰብ። አሁን ተቋቁሞ የህግ ስራዎች እየተፈጸሙ ነው ያሉት። እነዚህ ጉዳዮች ፈሪዘው የኢትዮጵያ ሶቨረን ዌልዝ የሚያስተዳድረው ተቋም አብዛኛውን ሀብቱን በህግ በቢዝነስ መምራት ሲጀምር ብዙ ለውጥ እንደይመጣ ይተበቃል። እነዚህ ሲሰናሰሉ ዘንድሮ 7.9% ገደማ እድገት እንጠብቃለን። ምን ማለት ነው? የማክሮ ችግር አለብን። በሴክተር የምናስበው እድገት በፈለግነው ልክ መስራት ይቀርናል። ያም ሆኖ ግን በአለም ላይ ፈጣን ኢኮኖሚክ እድገት እያመጡ ካሉ ጥቂት ሀገራት አንዷ ኢትዮጵያ ናት። ይሄ በተደጋጋሚ ወርልድ ባንክ IMF ሲገልጽ ስለምትሰሙት እድገት አለ። የቆዩ ስብራቶችና ተጨማሪ ደሞ ሪስኮች አሉ። እነዚህ ኢኮኖሚው በማደግና በመፈተን መካከለ ላይ እንዲወድቅ ያደረገው ቢሆንም ኢትዮጵያ ውስጥ ያለው እድገት የሚታይ ስለሆነ ልማቱ ምንም አስረጃ ያስፈልገው የመጣ ሰው ሁሉ የሚናገረው ስለሆነ እናንተ በየቀኑ ስለምትኖሩበት ላይታወቃችሁ ይችላል። የመጣ ሰው ሁሉ ምን ተፈጠረ? ነዳጅ አግኝታችሁ ነው ወይ? ገንዘቡ ከየት መጣ? ማን ረዳችሁ? መቼም ትችላላችሁ ሰራችሁት ማለት ኃጢያት ስለሆነ ከጀርባችሁ ማን አለ የሚል ጥያቄ ሁሌ ይነሳል ማለት ማን ዲዛይን አደረገው ማን ፋይናንስ አደረገው የሚል ጥያቄ ሁሌ ማለ ምን ማለት ነው አንተ አትችልም ሰንበድ ያገዘህ ነው ስራው መካር ስለማይቻል ባለቤቱን ነው መቀየር የሚሞከረው ይሄ በተጨባጭ እየታየ ለውጥ ነው በገቢና ወጪ ስንመለከት ገቢ ዘንድሮ 6 ወር ያቀርነው 270 ቢሊዮን ብር ነው። ያስገባነው 265 ቢሊዮን ብር ነው። በፐርሰንት ሲታይ 98% አከናውነናል። ከአምናው አንጻር ደግሞ ሲታይ 17% ብልጫ አለ። የጋራ ገቢን ስንመለከት በክልሎች መካከል አምና 6 ወር 22.8 ቢሊዮን ነው ያከፋፈልነው። ዘንድሮ 27.8 ቢሊዮን ጨምሯል። ትልቁ ችግር ግን ያለው እዚህ ጋር የተከበረው ምክር ቤት ቢያወጡም የሚሆነው የኛ ገቢ ካለን GDP አንጻር በጣም አነስተኛ ነው። አፍሪካ ውስጥ ከGDPያቸው እስከ 30% የሚሰበስቡ ሀገራት አሉ። እነሱ ከፍተኛ ደረጃ ያሉ ናቸው። እንደነ ሞሮኮ ያሉ 30% ይሰበስባሉ። እኛ አካባቢ ያሉ ሀገራትም እስከ 15 ትንሽ ከዛም ከፍ ያለ ፐርሰንት ይሰበስባሉ። የኛ ታክስ ከጂዲፒ አሁንም ከ10 በታች ነው። በቂ ገቢ በማይሰበሰብበት ሀገር ውስጥ በቂ ልማት ማምጣት አይቻልም። እና ታክስ ላይ ሪፎርም ያስፈልጋል፣ ስራ ያስፈልጋል የሚለውን ሁላችንም በጋራ ብንይዝ የኢትዮጵያም ህዝብ በበቂ ደረጃ ታክስ እየተከፈለ እንዳልሆነ ተገንዝቦ ሪፎርሞች ላይ ቢተባበር መልካም ነው። ቶሎ ሰብስበን አልመተን
موتات كالتشان استقرايون اوروبا وسط لمثال فرنساين بنوست 45% تاكسي يسبال كجي دي بي اتشو 45% من معناتنو انيا ك 8 تريليون بلاي جي دي بي علم ببر اهون 45% معنات 3.78 تريليون بر بعامت نسبسبالن معناتنو بنسو حساب انيا كن تاقالاتشو يالنبت مارك ياللبت الناس رامي فلك سيكتر عنده يجابين أكم بجي دي بيولك ما صدق ما شاء الله يسرا يفلك اكسبورتن بين ملكت كشاكتوشنا أقلقلوت عمنا 17 بليون دولار نو ياغنينو بغماش عمد زندرو ود بامستور يا مستور نو ياللين داتا ود عرصت بامست بليون أكيد دانا كامناو አንስም የሚል ግምት ነው ያለው ተጨማይ ስራዎች ያስፈልጋሉ እነዛን ካደረግን ኤክስፖርታችን ቢያንስ በአምና ደረጃ ከሄደልን አንድ መያዝ ያለበት ከዛው ላይ ማደግ ቢኖርበትም ቢያንስ ባለበት መያዝ ያለበት ኢምፖርታንት ኢንዲኬተር ነው ከኢምፖርታንት ጻር አምና ያስገባ ነው 17 ቢሊዮን ገደማ ነው ዘንድሮ በአምስት ወር ውስጥ 7.5 ቢሊዮን ዶላር ኢምፖርት አስገብተናል በኋላ የእዳው መጣበታለው 7.5 ቢሊዮን ዶላር ኢምፖርት ያስገባ ሀገር 30 ሚሊዮን ብር አይከፍልም ብሎ መጠየቅ በጣም አሳፋሪ ነው። ኢትዮጵያ ከዛ በላይ ናት። ገቢ ንግድን መተካት ወጪ ንግድን ደግሞ ማብዛት ዘርፉን ማብዛትና ብዙ ብር ማግኘት አሁንም ያላለፈነው ስብራት በብዙ ስራ የሚጠበቅብን ኤሪያ ነው ርብርብ ይፈልጋል ከኢንቨስትመንት አንፃር አምና 3.4 ቢሊዮን ነው ያስገባነው ዘንድሮ በአምስት ወር ከ1.5 ቢሊዮን በላይ የውጭ ኢንቨስትመንት መጥቷል የስራ ዕድል እስካሁን ከ1 ሚሊዮን በላይ የስራ ዕድል ተፈጥሯል በግማሽ አመቱ ከ150 ሺህ ሰው በላይ በውጭ ሀገር ሚኒመም ዌጅ ያለው ህጋዊ በሆነ መንገድ ተልቋል አንዱ የስራና ክህሎት ሚኒስቴር ትልቁ ውጤት የሚላክ ሰው እንደዚህ ቀደም ደሞዝ የሚቀማ የሚከፈለው የማይታወቅ ሳይሆን ሚኒመም ዌጁን ተደራድረው በየወሩም እዚህ በሚኖረው አካውንት ገንዘባቸው እየገባ ስለሚል ከዝርፊያ ከመቀማት ከመገደል የሚድኑበት መንገድ ለመፍጠር ጥረት እየተደረገ ነው አሁንም ግን ሰፊ ስራ ያስፈልጋል በየአመቱ ሰው ይጨምራል በየአመቱ ስራ ፍላጎት አለ በዛ ልክ ስራ መፍጠር ላይ ተጨማሪ ጥረት ይፈልጋል ግሽበትን በሚመለከት inflation የብዙ ስብራቶች ድምር ውጤት ነው primarily በምንፈልገው ልክ ማምረት አለመቻላችን ነው ችግር የሚያመጣው የምንፈልገውን ያክል ካላመረትን ለመግዛት እንገደዳለን ስንገዛ ደግሞ ዋጋውን እኛ እንወስንም የውጭ ምንዛሪ እኛ እንወስንም በዚያ ምክንያት ብዙ መዛባቶች ይፈጠራሉ እናንተም እንደምታውቁት ያለም ዋጋ ደግሞ በጦርነቱ በበሽታው ባለው አጠቃላይ crisis በየጊዜው እየተዛባ ስለሆነ ኢንፍሌሽንን ማረቅ ለኢትዮጵያ ብቻ ሳይሆን ለብዙ አፍሪካ ሀገራት ለተላልቆቹም ሀገራት ጭምር በጣም ፈታኝ ቻሌንጅ ነው ያለው በእኛ ሁኔታም የንግድ ሰንሰለቱን ባለበት ችግር ምክንያት ኢንፍሌሽን በተሟላ ደረጃ በመናስበው ልክ ልንፈታል ቻል መጠነኛ ውጤት ታይቷል ከ35% አምና ከነበረበት ወደ 28% ዝቅ ብሏል ነገር ግን በኢንፍሌሽን ላይ የወሰነ የነበረው ሪፎርም እንደ አንቲፔን ነው በማስታገሻነት የሚታይ ነው ቆንጠጥ የሚያደርግና በዘላቂነት የሚያክም ሪፎርም መድፈር የሚፈልግበት ጊዜ እየደረሰ መጥተናል ሪፎርም ባህሪው እንደ ዴንቲስት ነው እንደ ጥርስ ነቃይ ነው ሰው ጥርሱን ታሞ ጥርስ የሚያክም ሐኪም ጋር ከሄደ በኋላ ጥርስ የማከም ፕሮሰሱ በጣም የሚያምስለ ሆነ ያ በሽተኛ ከቤቱ ሰላም መጥቶ ሐኪሙን ካየው በኋላ በሽታ የጨመረበት ይመስል በከፍተኛ ጥላቻ አንዳንዱም በስድብ ነው ሐኪሙን የሚያየው ምክንያቱም ፕሮሰሱ በጣም አስቸጋሪ ነው እረፍቱ ይመጣው ህክምናው ካለቀ በኋላ በህክምናው ሂደት ጊዜ እንደሌላው በሽታ ሳይሆን የጥርስ ሐኪም ሁሌ የሚገጥመው እርግማን ነው ውሎ ካደረ በኋላ ነው ሰው ረክቶ ማመስገን ስለሚገባው ሪፎርም እንደዛ ነው መጀመሪያ ውጤቱ አይታይም ያማል እንደመጣ
ሁሉም ሰው የሚቀበለው ጉዳይ አይደለም። እየዋለ እያደረግን በአጠቃላይ በኢኮኖሚያችን ውስጥ የተሻለ ጠቀሜታ ይኖረዋል። ይህን ለማድረግ እኛ የተከተልነው አንደኛ ምርት ማሳደግ ነው። መጀመሪያ ሩዝ፣ ስንዴ፣ ሩዝ ውጤት እያየንበት ነው። ስንዴን በሚመለከት አለ ወይ የለም፣ ስንዴ ያልተመረተም የት ነው ያለው የሚል ጥያቄ ያላችሁ ሰዎች ወጣ ብላችሁ ይሁ ነው መልሱ። አዲስ አበባ የለም ስንዴ፣ ወጣ ስትሉ ግን ሞልቷል። ወጣ ብሎ ማየት ነው። እናንተን አይመለከትም፣ ይሄ ጥያቄ አየር ላይ ስላለ ነው። እኔ ግን የማየው በየአመቱ 700 800 ሚሊዮን ዶላር ለስንዴ እናወጣ ነበረ። አሁን ስንዴ አንድ ብር አናወጣም። አምናም ዘንድሮ ሌላውን ትርፉን ትቼ ማለት ነው። ስለዚህ የሚታይ የሚጨበጥ ስለሆነ እሱን ይበልጥ እያሳደጉ መሄድ ያስፈልጋል። ሩዝ ላይም እንደዚሁ። ነገር ግን ስንዴ በቂ አይደለም። ስንዴ ለምግብነት ጥሩ ነው፣ ኒውትሪሽን ደግሞ ያስፈልጋል። ሌማት ባልነው ወተት፣ እንቁላል፣ ስጋ፣ ማር እነዚህን ስንጨምርበት ደግሞ ሙሉ ይሆናል። አሁን ዓለም ላይ የትኛውም ትልቅ የሚባል ሆቴል ሄዳችሁ ቁርስ ስታዙ ከስንዴና ከሌማት ውጭ ምንም ነገር ቴብል ላይ የለም። ዳቦ፣ ፓንኬክ፣ ማር፣ እንቁላል፣ ምናልባት ስጋ፣ ሁሉ ነገር ያለው ሌማትና ስንዴ ብቻ ነው። 100% ሌማትና ስንዴ ላይ በደንብ እንሰራ፣ በርከት ያለ አማራጭ ምግብ በዲሻችን ላይ ለማግኘት በቴብላችን ላይ ለማግኘት ያግዘናል። አቅጣጫው ይሄ ነው። በስራ ዶሮን በሚመለከት በጣም ከፍተኛ ጥረት የተደረገ ነው። ከአምናው በእጥፍ እያደገ ነው። ይቀራል። ችግር ያለብን እኛ ጋር አይደለም። ግራንድ ፓረንት ማግኘት አልቻልንም። በጥቂት አካላት የተያዘ ነገር ነው። እሱን ስንፈታ በመቶ ሚሊዮኖች ዶሮ እናመርታለን። በየመንገዱ ዶሮ መጥበስና ዳቦ ገዝቶ እየበሉ መሄድ ኢትዮጵያ ውስጥ ወግ ይሆናል የሚል ተስፋ አለን። ስለዚህ ምርት ማምረት ነው። ለምርት ደግሞ መስራት ነው። ድርቅ አለ፣ ረሃብ አለ ምናምን ሳይሆን ትራክተርና ውሃ ፈልጎ መስራት ነው። ስራ ብቻ ነው ውጤት የሚያመጣው። ካልሰራን ከተቀመጥን ለውጥ አይመጣም። ህገወጥ ንግድ ላይ እርምጃ መውሰድ ይፈልጋል። ኮንትሮባንድ ኢንፎርማል ማርኬቱ ላይ እርምጃ እየወሰድን ነው። በጣም ከፍተኛ አሻጥሮች በየጊዜው ይያዛሉ፣ ሰሙ ይሆናል። እሱን አጠናክሮ መቀጠል ያስፈልጋል። ድሃ ተኮር ስራዎቻችን ላይ ይሁነኝ ብለን አስበን ማድረግ አለብን። የድሃ ቤት መስራት፣ ምግብ ማጋራት፣ ተማሪ መመገብ፣ ድሃ መመገብ የሚባል ነገር ብዙ እጅ አጠር ሰዎች ባሉበት ሀገር ውስጥ እንደዚህ አይነት ስራ የሰራን ካልሄድን በራሱ ጊዜ ማርኬቱ ብቻ ዴተርም እንዲያደርግ ከወሰን ብዙ ሰው ስለሚጎዳ ያንን ባህል እያጠናከርን መሄድ ይኖርብናል። በስድስት ወር መጠነኛ የሆነ መሻሻሎች አሉ። በሚቀጥለው ስድስት ወርም እንደዛ እንደሚሆን ተስፋ ይደረጋል። ሪፎርሙን ግን እንደ ጥርስ ሐኪም ትንሽ ቆንጠጥ የሚያደርግ አድርገን ማስተካከል ይጠይቃል። ያ ማስተካከያ አሁን ላለው መንግስት ላይ ጠቅመው ይችላል፣ ለጄኔሬሽን ግን በጣም ወሳኝ ነው። እንደዛ አድርገን ሪፎርሞች ጠበቅ አድርገን ከሄድን ምናልባት አሁን ስብራቶቻችን ብለን የምንቸገርባቸው ጉዳዮች በተወሰነ ደረጃ እልባት ሊያገኙ ይችላሉ የሚል ተስፋ አለ። እዳን በሚመለከት መቼም የዚህ ለውጥ መንግስት ትልቁ ሰክሰስ የሚያኮራ ድል ካለ እዳ ላይ ያለን አቋም ነው። በነገራችን ላይ ኢትዮጵያ ስትበደር የነበረው ብድር እና ለእኛ ስብራት ሆኖ ያስቸገረን ብድር እኮ አይደለም፣ አራጣ ነው። ኮሜርሻል ሎን ማለት አራጣ ማለት ነው። የማትሰራበትን ነገር በአጭር ጊዜ ውስጥ ብዙ ወለድ አድርጌ እከፍላለሁ ብለህ ብሩን ማምጣት፣ ከዛ ስራውን ሳትሰራ ሌሎች ሀብትህን ማስወሰድ ማለት ነው። በአራጣ የሚመጣ ልማት ይቅርብን፣ ኮሜርሻል ሎን የሚባል አያስፈልገንም ብለን ባለፉት 5 ዓመታት $1 ኮሜርሻል ሎን አልወሰንም። እኛ እንደ መጥቶ እንደሚሄድ መንግስት የሚያዋጣ የነበረው ከዛም ከዚህ ለቀም ለቀም አድርጎ ሰርቶ መሄድ ነው። ግን ትውልድ ላይ ጫና ስላለው አናደርግም ብለን 5 ዓመት $1 በኮሜርሻል ሎን አልወሰንም። በአንጻሩ ከ2011
እስከ 2015 ኢትዮጵያ 9.9 ቢሊዮን ዶላር እዳ ከፍላለች። 9.9 ቢሊዮን ዶላር ኢማጂን አንድ ብር ኮመርሻል ሎን ሳንወስድ 9.9 ቢሊዮን ዶላር ከፍለን የምንሰራቸው ልማቶች አስቡት። እኛ ቢሮ ስንመጣ የኢትዮጵያ የውጭ እዳ የነበረው 32% የጂዲፒያችን እዳ ነበር። የውጭ ያገው ሳይጨምር ማለት ነው። አሁን የውጭ እዳችን 17% ዝቅ ብሏል። ዋናው ፍላጎታችን ከ10 ዝቅ ማድረግ ነው። የጂዲፒያቸውን 100% እዳ ያለባቸው ሀገራት እኮ አሉ፣ ትላልቅ ሀገራት 100% የኛ አላማ ግን ከ10% ማውረድ ነው። ከ32 17 ደርሰናል። በሚቀጥሉት አመታት ዝቅ እናደርገዋለን የሚል ግምት አለ። እዳ በመክፈል ነው የምንኳራው። ትልቁ ስራ የሰራ ነው ኮመርሻል ሎን ባለመውሰድና የነበረውን የእዳ ስብራት ከዚህም ከዛም ተወሳስዶ የነበረውን ገንዘብ መክፈል ላይ ነው። ይሄን እያደረግን ግን ለዓለም መንግስታት ይሄ እዳ አግባብነት የለውም፣ ችግር አለበት፣ እዳችሁን ተመልከቱ የሚለውን ኢትዮጵያም በጣም ብዙ አፍሪካ ሀገራትም በየአደባባዩ ጮሁ ነበር። በዚያ ምክንያት የኮመን ፍሬምወርክ የሚባለው እዳን ከኮመርሻል ወደ ኮንሴሽናል የሚያሸጋግረው ስርዓት ላለፉት 3 አመታት ይጠና ነበር። የፈጠነ ምላሽ አልተገኘበትም። ብዙዎቹ ሀገራት በዚህ ቅሬታ አላቸው፣ ኢትዮጵያም ቅሬታ አላት። የብድር ስርዓቱ ችግር ተነበረበት። አሁን ይሄ እንዳለ የዩሮ ቦንድ 33 ሚሊዮን ብር እዳን ማኔጅ ለማድረግ ኢትዮጵያ አልቻለችም የሚል ዜና ተሰራጨ። አንደኛ 9.9 ቢሊዮን ዶላር የከፈለች ሀገር፣ እሱ እንኳን ቢቀር ዘንድሮ በአምስት ወር 7.5 ቢሊዮን ዶላር አውጥታ ኢምፖርት የከፈለች ሀገር 33 ሚሊዮን መክፈል አቅቷት ነው ይባል ተረት ተረት ነው። በነገራችን ላይ ተከበራችሁ ከተባላት 33 ሚሊዮን ዶላር ማለት የኢትዮጵያ አየር መንገድ የሁለት ቀን ገቢ ማለት ነው። 6.3 ቢሊዮን ሬቨኑ አለው ማለት በቀን 16.7 ሚሊዮን ዶላር ያገኛል ማለት ነው። ኢትዮጵያ ትልቅ ሀገር ናት። 30 ሚሊዮን ለመክፈል የምትታማ አይደለችም። ይሄ ለምንድን ነው የሚያራግቡት? እጃችን ለመጠምዘዝ ችግር አለ ብለን ያውኛ ቶሎ ከውጭ ስንሰማ በጣም እንቀበል ህዝቦች ስለሆን ቆም ብለን ስለማናዳምጥ እጅ ለመጠምዘዝ የሚደረግ ሩጫ ነው። ለምን ታዲያ ኢትዮጵያ አልከፈለችም? አቅሙ ካለ ለምንድን ነው መክፈል ያልተቻለው የሚል ጥያቄ ከሆነ ይሄ አግባብነት ያለው ጥያቄ ነው። መልሱ ቀላል ነው። አንድ ከተሜ ገጠር ሄዶ በገጠር ያሉ ሰዎችን ትምህርት ያስተምራል፣ ሂሳብ ያስተምራል። እና ሂሳብ ሲያስተምር ከአምስት ሲቀነስ አንድ ስንት ነው ብሎ ይጠይቃል አርሶ አደሩ። አርሶ አደሩ አላቅም ይለዋል። እንዴት አታቅም? አምስት ፍየል ቢኖርህ ከአምስቱ ፍየል አንዱ ቢጠፋ ስንት ይቀርሃል ይለዋል። ምንም አይቀረኝም ይላል አርሶ አደሩ። ያመሃል እንዴ? አምስት ፍየል ነው ያለህ፣ ከአምስቱ አንዱ ቢጠፋ ስንት ይቀርሃል ሲለው ምንም አይቀረኝም ይላል መልሶ። እና ሰውየው ግራ ይጋባል። አርሶ አደሩ ምን መሰለ፣ ልጄ አንተ ሂሳብ ታውቃለህ፣ አንተ ቁጥር ታውቃለህ፣ እኔ ደግሞ ስለ ፍየል አውቃለሁ። አምስት ፍየል ቢኖርህና አንዱ ቢጠፋ አራቱም ይከተለዋል እንጂ አይቀሩልህም፣ አንዱም አይቀርልህም። ዓለም ላይ እዳ ችግር አለ አስተካክሉ ብለን ከሀገር ሀገር እየጨውን አንደኛውን ብቻ ብንከፍል ሁሉም ያን መንገድ ስለሚከተል ለማመሳሰል ያደረግነው ነው ለማለት ነው። ማዳበሪያን በሚመለከት ጠያቂው እንዳነሱት አምና ችግር ነበረብን፣ ዘግይተን ነበር። በዚህ ዓመት በጣም ከፍተኛ የሆነ ስራ የሰራ ነው። ገና ክረምቱ እንዳበቃ ወደ 20 ቢሊዮን ብር ገደማ ወጥተን ማዳበሪያ ገዝተናል። በሚደንቅ ሁኔታ ከ4.5 ቢሊዮን ታን በላይ ገብቷል።
ወደ አርሶ አደርም እየደረሰ ነው ያለው። አምና በዚህ ጊዜ ገና ግዢ ላይ ነበር። ዘንድሮ ግዢው አልቆ ከፊሉ ገብቶ ከፊሉም ጅቡቲ ደርሷል። አስተማማኝ በሆነ መንገድ ከጊዜው ቀድሞ እንደሚደርስ ይጠበቃል። ከተገዛ በኋላ ከመጣ በኋላ በየመሃል ያለውን አሻጥር ደግሞ የሎ ኢንፎርስመንት ኤጀንሲስ እና ህዝብ ተባብረው መጠበቅ ይኖርባቸዋል። ዘረፋው ማዳበሪያ ላይም አለ፣ መኪና አስቆሞ መዝረፍ ላይም አለ፣ ሰው ማገት ላይም አለ፣ ችግር አለና ስንዴ ካላመጣችሁ ላይም አለ። የልመናና የሌብነት መንፈሱ በጣም በጣም ትልቅ ነው። ይህን በጋራ መስበር ያስፈልጋል። እንደተባለውም መስራት አለብን። ደቡብ ምዕራብን በሚመለከትና የልማት የደሞዝ ጉዳዮችን በሚመለከት በደቡብ ክልል ውስጥ ክልል እንሆን የሚባል ጥያቄ ሲነሳ እዚሁ ምክር ቤት ላይ ይሄ ክልልነት ለተወሰኑ ሰዎች ኮብራ ለመግዛት ነው እንጂ ለህዝቡ ፋይዳ የለውም ብናስብበት የሚል ተደጋጋሚ አንስቻለሁ። ታስታውሳላችሁ። አንስቻለሁ ማለት ህዝቡ ፈልጋለሁ ካለ ኖ ላለው ማለት ግን አይደለም። ህዝቡ ከወሰነ እኔም እናንተም መግዛት ነው ያለብን። አሁን እንደ ደቡብ ምዕራብ ያሉ ወይም አዳዲስ ክልሎች በጣም ሀብታም ክልሎች፣ ለሌላ መትረፍ የሚገባቸው ክልሎች፣ ደቡብ ምዕራብ ማለት የምድር ላይ ገነት ማለት ነው። ምንም የሌለው ነገር የለም። በጣም በጣም ሀብታም የሚባል ክልል ነው። ግን ማንም ሰው አንድ ግለሰብ 10,000 ብር ደሞዝ ኖሮት 20,000 ብር ወጪ ካለው በየወሩ እዳ ውስጥ ነው ያለው ማለት ነው። 10,000 ብር ገቢ ያለው ሰው ምርጥ መኪና አያምረውም ማለት አይደለም፣ ምርጥ ፎቅ አያምረውም ማለት አይደለም። ገቢው አይፈቅድለትም። ባለ 100,000 ሻል ያለ ቤት ይኖራል፣ ባለ 10,000 ዝቅ ያለ ቤት ይኖራል። ሰው በገቢው ልክ ነው ራሱን የሚያስተዳድረው እንጂ ከገቢው ባሻገር እነንትና ኮብራ ስላላቸው ካለ ይበላሻል ነገሩ። አሁን አንደኛ እኔ መጠየቅ ያለብኝ ለክልሎች እናንተ ወስናችሁ ያስቀረነው ገንዘብ ካለ መጠየቅ አለብን። ከወሰናችሁት ገንዘብ በስድስት ወር 100% ተሰጥቷቸዋል። ያስቀረነው ገንዘብ የለም። ሁለተኛ የጋራ ገቢ ቅድም እንዳነሳሁት ከአምና እንኳን ዘንድሮ ጨምሯል። በጀትም ጨምሯል፣ የጋራ ገቢም ጨምሯል። በእናንተ የጸደቀ የቀረ ነገር የለም። ታዲያ ኬት አመጣለሁ? ለብቻ እኮ ብር አስቀምጥና አንዳንዶች ሲቸግራቸው ቆንጠር እያደረክ ስጠላላችሁኝ እናንተ ኬት ይመጣል? አሁን እኔ ዓለም ላይ ሄጄ በጀት ቸግሮኛልና ብር ካላመጣችሁ ብላቸው ማን ይሰጠኛል? ራስን ቻል ነው። ምራበው እኮ ችግርተኛ ስለሆንኩ ነው። ሰው ለምሳሌ ደቡብ ምዕራብ ኢንካሙ ገቢው አነስተኛ ከሆነ ዞን የሚባል ነገር ትቶ ክልልና ወረዳ ይሆናል ማለት ነው። በራሱ ሁኔታ በኋላ ሀብት ሲያገኝ ሊጨምር ይችላል። ኦሮሚያ ዞን ስላለ፣ አማራ ዞን ስላለ ዞን በዞን አደርጋለሁ ካለና ኮብራ ከገዛ ግን ሰው ይቸግራል ማለት ነው። ይሄን የክልሉ አመራሮች ይገነዘባሉ ብዬ ተስፋ አደርጋለሁ። ህዝቡ መገንዘብ አለበት። ኢትዮጵያ ባላት አቅምና እናንተ በወሰናችሁት ብቻ ነው እኛ የምናስተዳድረው። እኛ ማስተዳደር እንጂ መወሰን አንችልም። ከአንዱ ክልል አንድ ክልል ፌዴሬሽን ከወሰነው ቀመር ባሻገር መጨመርም መቀነስም አንችልም። ያም ሆኖ ግን ደቡብ ምዕራብ የልማት ጥያቄ የተባለው ደቡብ ምዕራብ ማለት እኮ ኮይሻ ያለበት ማለት ነው። ደቡብ ምዕራብ እኮ አላላ ኬላ ያለበት ማለት ነው። ጨበራ ጩርጩራ ያለበት ማለት ነው። ደንቢ ያለበት ማለት ነው። ካሉት የደቡብ ክልሎች እንደ ደቡብ ምዕራብ ትላልቅ ልማት ያለበት የለም። ማዕከላዊ ኢትዮጵያ ቢጠይቅ ይገባዋል። ይሄ ማለት የፌዴራል መንግስት አቅም ሲኖረውና ሲችል አያግዝም ማለት ሳይሆን ክልሎች ግን የምንጠይቀው ያለን ሪሶርስ መሆኑን አውቀን በዚያ ልክ ወደ ልማት መግባት ይኖርብናል። ያ ካልሆነ እንቸገራለን። የፌዴራል መንግስት የተለየ ኢንካም ስለሌለው ሊያከፋፍል ይቸግራል ቢለውን መገንዘቡ ጠቃሚ ይመስለኛል። ህገ ወጥ ፋይናንስ በጣም ትልቅ ችግር ነው። የህግ ማዕቀፍ ላይ ሰፊ ስራ ተሰርቷል። ቴክኖሎጂ ላይ፣ ተቋሙ ላይ ሪፎርም ተካሂዷል። ትብብር ከብዙ ሀገራት ጋር ተደርጓል። አሁንም ገንዘብ በህገ ወጥ መንገድ ይንቀሳቀሳል። የተከበረው ምክር ቤት ከዚህ ቀደም እንዳነሳሁት በድጋሚ እንዲገነዘብ የምንፈልገው ነገር የኢትዮጵያ መንግስት አሁን ያለው መንግስት እንደ መንግስት በተቀናጀ መንገድ በሆነ ክልል ልማት ማህበር፣ በሆነ ክልል ኤንጂኦ በሚል ስም ብር ከኢትዮጵያ አያሸሽም። 100% እርግጠኛ ሆኜ የምነግራችሁ ስቴት ኮራፕሽን የለም። እንደ መንግስት ብር አናሸሽም።
ያገኘናትን ስሙኒ ሁሉ እዚህ ልማት ላይ እናውላለን። ለዛ ውጤት የመጣው ሌላ ሚስጥር የለው። ግለሰቦች ግን ባላቸው ኔትወርክ ባላቸው ማቀፍ ብዙ ጥፋት እያደረጉ ነው፣ አልቆመም። ይሄን ለመከላከል ተጨማሪ ስራ ተጨማሪ ጥረት ማድረግ ይኖርብናል። ትብብር የሚባለው ነገር እኔ እስካሁን ቢሮ በቆየሁበት ጊዜ ያገኘሁት ልምድ ዓለም ስለ ኮራፕሽን ዲፋይን ሲያደርግ አፍሪካ እንዴት ኮራፕት እንደሆነች ሲናገር፣ ኮራፕሽን እንዴት ጸረ ልማት እንደሆነ ሲናገር እንጂ ከኮራፕሽን ጋር አልተባበርም ሲል አይቻላቅም። የሚሰረቀው ገንዘብ ሁሉ እኮ የሚሄደው እዛ ነው። ቲዮሪው ነው እንጂ የተነገረን፣ በተግባር ትብብር ነው ያለው እንጂ ከኢትዮጵያ የተወሰደው ገንዘብ የትኛውም ዓለም ቢኖር ይታወቃል። ይሄ የሌብነት ገንዘብ ነው ብሎ መመለስ ይቻል ነበር፣ ግን ሀሳብ እንጂ ተግባር ስላልሆነ ትብብሩ እምብዛም ውጤት ያመጣ አይደለም። እስካሁን ባለው ሁኔታ ፕሮጀክቶች በሚመለከት የተነሳው ጥያቄ ያው ፕሮጀክት አንድ ሀገር የምትለወጠው የምትበለጽገው በፕሮጀክት ነው። ሀገር ማለት የፕሮጀክቶች ድምር ማለት ነው። ፕሮግራም የሚሆነው ፕሮጀክት ሲደመር ነው። ህዳሴው፣ መንገዱ ምናምን ፕሮጀክት ሲደመር ብልጽግናን ያመጣል። ፕሮጀክት በወጉ ያልመራ መንግስት ፕሮግራም አይመራም፣ ብልጽግናን አያመጣም። ነገር ግን እንደ ኢትዮጵያ ያለ ኢንስቲትዩሽን የሌለበት ሲስተም የሌለበት ሁሉ ሰው እኩል የማይተጋበት ሀገር ሲሆን በየደረጃው ያሉ አመራሮች ኤክስትራ ስራ መስራት ይጠበቅባቸዋል። ለምሳሌ አድዋ እንደዛ አምሮ ያያችሁት ክብርት ከንቲባዋና ቲማቸው በየቀኑ ማታ 5 ሰዓት እየገመገሙ ስለመሩት ነው። በየቀኑ ማታ 5 ሰዓት እናንተ መኖራችሁን በዛ ሰዓት አላውቅም። በየቀኑ ሳይት ላይ ግምገማ አላቸው። በትጋት ነው የሚመጣው፣ በስራ ነው የሚመጣው። ኢንስቲትዩሽን የለም ነግረህ ብቻ ይሳካ ማለት አይቻልም። ህዳሴም ይሁን አድዋም ይሁን በየቀኑ በሚደረግ ክትትል እና አመራር ነው ውጤት የሚመጣው። እዚህ አካባቢ ደግሞ ያሉ ሰዎች ሁሉ ጋር መድረስ አይችሉም። በየደረጃ ያለ አመራር በወረዳም በዞንም በክልልም ያንን ባህሪ ተላብሶ ስራን በየዕለቱ የሚከታተል መሆን አለበት። ክትትል አለመርካት፣ ሁለተኛው ቁልፍ ነገር አለመርካት ነው። እርካታ የእድገት ጸር ነው። ለምሳሌ አዲስ አበባ ላይ በጀመርነው ሪፎርም ቦሌ 4 ኪሎ፣ ቸርቸር ጎዳና፣ ፒያሳ አካባቢ ጅምር ለውጦች አሉ። ለከተማው አመራሮች እንደነገርኳቸው ይሄ ስራ የዛሬ ወር 2 ወር ካለቀ በሚቀጥለው 2-3 ወር መነጋገር ያለብን ከሳር ቤት ጎተራ ወሎ ሰፈር፣ ከቦሌ መገናኛ፣ ከመገናኛ 4 ኪሎ ማስፋት ነው እንጂ ቸርቸር ስትሰራ በቃ የሚባል ነገር አይሰራም። ያ ካለቀስ ሲኤምሲ እና መገናኛን እንዴት እናገናኘው? አቃቂና ቦሌ እንዴት እናገናኘው? ለቡና ሳር ቤት እንዴት እናገናኘው? መሀል ላይ የሚፈርስ የሚጠገን ካለ ማለት ነው። ይህን ስናገናኝ እንዳለውም አዲስ አበባ ሙሉ ውብ ትሆናለች፣ ሌላውም ልምድ ታካፍላለች። ትጋት ክትትል ኖሮ እርካታ ግን ካለ አይሳካም። አድዋን ሰራ ነው ካልን አይሳካም። አድዋ ጀመር ገና ነው። የጀመርነውን ይዘን ተጨማሪ ጥረት እያደረግን ከሄድን ግን በሀገር ደረጃ ከፍተኛ የሆነ ለውጥ ማምጣት ይቻላል። ልማት አደናቃፊዎች በጣም ብዙ ናቸው። በአሰራር፣ በህግ፣ በኮሚቴ፣ በቅርስ ቴሌኮሙኒኬሽን ህንፃ ፈረሰ፣ ቅርስ ፈረሰ ብሎ የሚንጫጫ ሰው እኮ ነው። ምን ቅርስ አለው? ብሎኬት ትናንትና ማንም የደረደረው ብሎኬት ደንቃራ የሆነ ለእይታ የማይመች ሲሆን ይፈርሳል። ቻይናም ይፈርሳል፣ አሜሪካም ይፈርሳል። ደግሞ መነካት የሌለባቸው ጉዳዮች አሉ። ለምሳሌ ላሊበላ ይጠበቃል፣ ይታደሳል። ቅርስና ህንፃ መለየት አለብን። ጎጆ ሁሉ ባየን ጊዜ ቁጥር ቅርስ እያልን ልማት የምናደናቅፍ ከሆነ አስቸጋሪ ነው የሚሆነው። በዚህ አግባብ የተሳካልን ኤሪያ አለ፣ ያልተሳካልን ኤሪያ አለ። ለምን ያላችሁ እንደሆነ የፖሊሲ ችግር ሳይሆን የመቀበልና የማስፈጸም ችግር አለ። ለምሳሌ ስንዴ ለሁሉም ክልል እኩል ፖሊሲ ነው፣ ለሁሉም ክልል እኩል ስልጠና ነው።
አንዳንዱ የተሻለ ይሰራዋል አንዳንዱ በዛ ልክ አይሮጥም ይሄ መቀየር አለበት መቀየር አለበት ሌላውም ስራ እንደዚሁ ማለት ነው አዲስ አበባ ከተማውን በማጽዳት ከተሳካለት አዳማ ለምን አይሳካለትም ቢሾፍቱ ለምን አይሳካለትም ኦሮሚያ በስንዴ ከተሳካለት ሶማሌ ለምን አይሳካለትም ይላል በልማት ያወዳደር መስራት ነው የሚጠቅመን የሚያዋጣ በዚያ ከሄድን ፕሮጀክቶች ፈሪዛሉ እኛ ዲንጋይ አስቀምጠን ለመስራት ማነፍጨረጨረው ፕሮጀክት የለም በተደጋጋሚ እንዳልኩት በሆነ ጊዜ የተዘራ ዲንጋይ ደግሞ ለመልቀም እኛ አልመጣንም የዘራውን ሰው እየጠይቁ ይላችሁ ዝምብሮ በየሄዱበት ዲንጋይ ያስቀምጡ ቃል እየገቡ ተኪዶ አሁን በዚህ ተጀምሯል ይባል አስቸጋይ ነገር ነው በበጀት ስለሚሰራ ኢትዮጵያ ውስጥ ዲማንድ ከፍተኛ ነው ግድብ ይባላል ውሃ ይባላል ለኤሌክትሪክ ይባላል ለዚህ ሁሉ የሚበቃ ሪሶርስ የለም እየመረጥን ነው የምንሰራው በዛ ቢታይ እኛም ጀምረናቸው የዘገዩ ፕሮጀክቶች አሉ በጸጥታ ምክንያት በኮንትራክተሮች ምክንያት በክትትል እጥረት ምክንያት እነሱን እየገመገም እናርማለን በጣም ብዙ አሻሽለናል ዘንድሮ ትታዘቡ ይሆናል ተስፋ አደርጋለሁ ይቀጥላል አሁን እየገመገምን እናስተካክላለን አብዛኛው ህዝብ ጥያቄ አቀበፈቀደ መጣን ለመመለስ እንሞክራለን ከአፍሪካ ተስስር ጋር ሲፍት የጋት ያጀ ተነሳው በጣም ኢምፖርታንት ጥያቄ ነው አፍሪካ ላይ መሰረተ ልማት የተገነባ መሄድ አለበት በሁሉም መስክ ተስስሩ የጋህ ተቃዋሚት ማደግ አለበት የአፍሪካ ላይ ከትብብር ይልቅ ውድድር ይበዛል ኢትዮጵያ ካንድ ቅርብ ካለ ሀገር የሆነ ነገር ከመትገዛ ከሩቅ ወጣመጣ ይቀላታል እዛም እንደዚሁ በትብብር ውስጥ ያለ ነገር ገና ችግር አለ ግን ባለፈው አመት ተኩል ገደማ ከኬንያ ጋር ለመጀመሪያ ጊዜ የኤሌክትሪክ ሽያጭ ተስማምተናል ታቃላችሁ አሁን ከታንዛኒያ ጋር ድርድር ጨርሰናል በቅርቡ እንፈራረማለን ታንዛኒያ ከጨረስን ኦል ዘ ዌይ ዳውን ወደ ሳውዝ ለመውረድ እድል ይሰጣል ማለት ነው እንደሱ ያደረግን በመንገድም በኤሌክትሪክም የተሳሰርነ ከሄድን ልማትና የጋራ ጥቅም ያደገ ሲሄድ ሌላ ጉዳይ የቀነሰ እንደሚሄድ ይታሰባል የስፖርት ጫዋታ ቁማርን በሚመለከት የስፖርት ጫዋታ ውድድርን ፉክክርን በሚመለከት ቤቲንግ የሚባለውን በሚመለከት የተሟላ መረጃ ስለሌለኝ ብሔራዊ ሎተሪ ሁኔታውን አጥንቶ የሌሎች ሀገራት ልምድም ቀምሮ የሚሰራበትን መንገድ እንከተላለን ብዙ መረጃ ስለሌለኝ አሁን ብዙ ማለት አልችልም ነገር ግን ብሔራዊ ሎተሪ ዋና ስራው ይሄ ስለሆነ በእነሱ ተጠንቶ ትክክለኛና የሚሻለውን ለትውልድ የሚበጀውን መንገድ እንከተላለን ቱሪዝም በሚመለከት ሙከራዎች አሉ ዴስቲኔሽን ማልማት ላይ ልማት ኤንዱ ላይ ግን ሰላሙ ላይም ካልሰራን የተሟላ ውጤት አይመጣም የሚለው ትክክለኛ አገላለጽ ነው ነገር ግን ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ይሄ መንግስት ስራው በቃ ችግኝ መትከል ብቻ ነው አበባ መትከል ብቻ ነው ማጽዳት ብቻ ነው ፓርክ ብቻ ነው ምን ያረጋል የሚል ክሶች ይሰማሉ እነዚህን ክሶች በሌላ ጥያቄ ማየት ጠቃሚ መስለኛል ኢትዮጵያ 99% እምነት ያለው ህዝብ ያለባት ሀገር ናት ይባላል ሙስሊሙ ክርስቲያኑ አላህንም እግዚአብሔርም የሚከተል ህዝብ ያለባት ሀገር ናት ይባላል ሙስሊሞች በቀን 5 ጊዜ ይሰግዳሉ ይጾማሉ አንሰርቅም ሐራም ነው ይላሉ አንዋሽም ሐራም ነው ይላሉ አልፎ አልፎም ሲያበላሹ ቶሎ ብለው ይቅርበልን ማረን ስተፍሩላህ ይላሉ ለምን ድንም ይሰቃዩት ሙስሊሞች በቀን 5 ጊዜ የሚሰግዱት የሚጾሙት ከብዙ ነገር ራሳቸውን አስረው ጠብቀው የሚኖሩት ለምን እንደው ከሞቱ በኋላ አላህ ጋር ለመወዳደር ያላህን ወንበር ለመውሰድ አንተ በቃኛ እንራ ለማለት ነው እንዴ አይመስለኝም ክርስቲያኖች ጾመው ጸልየው አንዳንዶች ገዳም ገብተው ራሳቸውን ጎርተው
ቢችሉም ባይችሉም አንዋሽም አንከጥፍም ብለው እድሚያቸው በሙሉ የሚሰቃዩት ከሞቱ በኋላ አምላክ ወይ በቃ አሁን በቅቷል አንተ ወምሮ አለቀቀርግልንና እኛ እንቀመጥበት ለማለት ነው እንዴ? አይደለም። ጥሩ ዛፍ ጥሩ አበባ ጥሩ ሽታ ያለበት ቦታ ለመውረስ ነው። ይሄ ሁሉ በመድር ላይ የምንሰቃየው ገነትን ለመውረስ ነው። ገነት ምንድነው? ጥሩ ዛፍ ጥሩ አበባ ጥሩ ሽታ ሌላ ምስጢር የለውም። የሰው ልጅ የህይወት ሙሉ ጥረት እስላምም ቢሆን ክርስቲያን የሚሸት ቦታ እንዳልሄድ፣ የሚያቃጥል ቦታ እንዳልሄድ፣ የሚያስጠላ ቦታ እንዳልሄድ፣ ንጹህ ቦታ ይሻለኛል ብሎ የሚሰቃየው እንጂ ለስልጣን አይመስለኝም። ስንጾም ስንጸልይ የምንኖረው ገና ስንሞት ጥሩ ዛፍ ያለበት ቦታ ለመኖር እድሜያችን ምንሰቃይ ሰዎች እንዴት አሁን ፓርክ አይሰራ እንላለን? ፓርክ ማለት እኮ ትንሹ የገነት ሞዴል ማለት ነው። ገነትን አያክልም። ገነትን አያክልም። ገነት በጣም ብዙ ሰላም አለው፣ ብዙ ነገር አለው። እሱን ተስፋ እናደርጋለን። በምድር ላይ ግን ንጹህ ስፍራ ሲሰራ፣ ችግኝ ሲተከል፣ ውሃ ሲገደብ የሚጠላ ሰው ለምን በጾም በጸሎት ራሱ ያስቸግራል ነው ጉዳዩ። አልቲሜትሊ መውረስ የሚፈልገው እሱን ስለሆነ ቱሪዝምን ከገቢ ብቻ ማየት የለብንም። የምንመኘውን የኑሮ ዘዬ ለመውረስ የሚደረግ ጥረት ነው። እዛ ውስጥ ስራ አለበት። ቅድም አስችላቸዋል። ታችኛው ፓላስ 3400 ሰራተኛ አለ። ዛሬ ባይታደስ አይሰራም ማለት ነው። ዩኒቲ ፓርክ በመቶ ሚሊዮኖች ገቢ አስገብቷል። ባይታደስ ገቢ የለም ማለት ነው። እንጀራ ነው። ማማሩ ብቻውን ሳይሆን ስራ ፈጣሪና ኢንካም አሳዳጊ መሆኑን ከግምት ማስገባት ጠቃሚ ይሆናል እና ይህ መንግስት አቅም በፈቀደ መጠን ችግኝ እንደተከለ አካባቢ እንዳጸዳ ትናንሽ ገነቶች እንደሰራ ዘመኑን ይጨርሳል ማለት ነው። ዲፕሎማሲን በሚመለከት የዲፕሎማሲ ሴንተር ብሔራዊ ጥቅም ነው። ብሔራዊ ጥቅም ነው። ኢትዮጵያ መሰረታዊ ፍላጎቷን ለመመለስ ነው ከማንም ሀገር ጋር የምትዛመደውም የምትነጋገረውም ብሪክስ የምትገባውም ኢጋድ የምትገባውም ለጥቅሟ ነው። ሌላውም እንደዚሁ። ጥቅሙ ግን በንግግር እንዲሆን ከግጭት ባሻገር እንዲሆን ማህበራት መልቲላተራል ተቋማት ይፈጠሩና አሁን ወርልድ ባንክ አላረካንም። ለድሃ ምቹ ተቋም አይደለም። መሻሻል አለበት እያልንም ቢሆን ግን አብረን እንሰራለን። አሻሽሉት ትክክል አይደለም እያልን አብረን እንሰራለን። ዩኤን ሴኩሪቲ ካውንስል አናምንበትም፣ ችግር አለበት፣ አድሎ አለበት፣ ትክክል አይደለም፣ ይስተካከል፣ ሪፎርም ያስፈልጋል ብንልም አብረን እንሰራለን። ዲፕሎማሲ ማለት ባይመችህም ይለወጥ እያልክ በዚያ ማዕቀፍ ውስጥ በሰላማዊ መንገድ በህግ ማዕቀፍ መስራት ማለት ነው። የኢትዮጵያ ብሔራዊ ጥቅም በሚያስጠብቁ ነገሮች ከሁሉም ጫፍ የዓለም ጫፍ ጋር ለጋራ ጥቅም እንሰራለን። እኛ ብሪክስ የገባ ነው የምዕራቡን ዓለም ለመተው አይደለም። ቢያንስ ዛሬ እንኳን የብሪክስን ዋጋ ተረዱ እንጂ ብሪክስ ባንገባ ኖሮ እኮ ሁሉም የሌለንባቸው ተቋማት መግለጫ እንዳወጡብን እነሱም ያወጡብን ነበር። ስላለንበት እኮ ነው አትሊስት ከአንድ መግለጫ የተረፍነው፣ ሌላው ቢቀር ማለት ነው። አረብ ሊግ እኛ ብንኖር ኖሮ የእኛን ቮይስ ሳይሰማ የእኛን ፖዚሽን ሳያቅ በእኛ ላይ መግለጫ ያወጣ ነበር እንዴ? ምንም ሳንደመጥ እኮ የሚወጣብን የላችሁበትም ማለት ነው። እና ብሪክስ የገባ ነው ከምዕራቡም ከምስራቁም ዓለም ጋር በትብብር ለመስራት እንጂ አንደኛውን አቅርበን አንደኛውን ለማራቅ አይደለም። ከኛ በላይ እኮ እኛ ምንድን ነን? ገባን ቀረን ምንድን ነን? ለምሳሌ ቻይና እና አሜሪካን ብንወስድ እኮ ከማንም ሀገር በላይ ኢኮኖሚ ትስስር አላቸው። ሳውዲ፣ ዩኤኢ ከኛ በላይ ከአሜሪካ ከአውሮፓ ትስስር የላቸው፣ ጥቅም የላቸው። ያን ጥቅም አንፈልግም ብለው ነው እዛ የገቡት? አይደለም። በመሰባሰብ ውስጥ የሚገኝ ጠቀሜታን ይበልጥ አልቆ ለመጠቀም ያለ ፍላጎት ነው እና እኛ ከምዕራቡ ዓለም ጋር የጠበቀ ወዳጅነት ነው ያለን፣ ከአሜሪካ ጋር የጠበቀ ወዳጅነት ነው ያለን። ያ ተጠናክሮ ይቀጥላል። ከአሜሪካ ጋር ያለንም ወዳጅነት በሌላ ወዳጅነት አንሽርም፣ ብንፈልግም አይቻልም። እሱን አጠናክረን ከሁሉም የምንሰጠውን ሰጥተን የምንቀበለውን ተቀብለን በሰላም መኖር እናስቀድማለን። የጎረቤት ሀገራትን በሚመለከት ግን
በፖሊሲያችን እንዳመለከት ነው የቅድሚያ ቅድሚያ መንሰጠው ለኛ ጎረቤቶች ነው ስፔሲፊክ ለመሆን ሶማሌን ብንወስድ በአለም ላይ ከሶማሊያ በላይ ከሶማሊያ ከዋናው ሶማሊያ ውጪ ከኢትዮጵያ በላይ በርከት ያሉ ሶማሌዎች ቢኖሩበት ዓለም የለም አንደኛ ሶማሊያ ሁለተኛ ኢትዮጵያ ናት የሶማሌዎች ሀገር ሶስተኛ ኬንያ ጅቡቲ አሜሪካ እንግሊዝ ሊባል ይችላል ከሶማሊያ ቀጥሎ የሶማሌዎች ዋና መኖሪያ ግን ኢትዮጵያ ናት ደም እንጋራለን ማለት ነው ባህል እንጋራለን እምነት እንጋራለን በጣም ብዙ ነገር የሶማሊያን መንግስት የሚያፈራርስ የሶማሊያን መንግስት ልውና የሚያጠፋ የሶማሊያን መንግስት የሚጎዳ ኢንቴንሽን ኢትዮጵያ የላትም የተከበረው ምክር ቤት እንደሚያቀው ባለፉት 10 ምናምን አመታት የኢትዮጵያን የሶማሊያን ሰላም ለማስከበር በሺ የሚቆጠሩ ኢትዮጵያውያን ሞተዋል በሺ ሶማሊያ ውስጥ ምን ሞተው የሶማሌ ሰላም የኛ ሰላም ስለሆነ ነው የሶማሊያ ልማት የኛ ልማት ስለሆነ ነው ወንድም ህዝብ ናቸው ብለን ስለምናስብ ከኢትዮጵያ በላይ ለሶማሌ የሞተ አንድም ሀገር የለም መግለጫ ያወጣ አለ የሞተ አንድም ሀገር የለም ወደፊትም አይኖርም በነገራችን ላይ የዛሬ 2 ወር 3 ወር ገደማ እናንተ ጋር ስለ ቀይ ባህር ከተወያየንበት ማግስት በሺ የሚቆጠሩ የሶማሊያ መንግስት ወታደሮች ሁርሱ አሰልጥነን ልከናልኛ በውስጣችን ክፋት ካለ እንዴት ሁርሱ አሰልጥነን ወደዛ እንልካለን ወታደር እኛ ሶማሊያ ጋር ምንም አይነት ግጭት ምንም አይነት ንግግር አንፈልግም ወንድሞቻችን ናቸው በጋራ ትብብር ማደግ እንፈልጋለን ቀይ ባህርን በሚመለከት ያለው ጉዳይ እስካሁን እኛ ጮኸናል ካሁን በኋላ ግን የኛ ጎረቤቶች በዚህ ጉዳይ ቢጮሁ መልካም ይመስለኛል ምን ማለት ነው ታስታውሱ ከሆነ ለተከበረው ምክር ቤት ይሄንን ጉዳይ ሳቀርብ የሁቲ ውጊያ አልተጀመረም ነበር ያውን ያለው የጋዛ ጦርነት ስላልነበረ ሁቲ ቢተኩስና ጅቡቲ ላይ የጅቡቲ ወደብ ስራውን መስራት ቢቸገር ምን ሆናለን ብያችሁ ነበር ታስታውሱ ከሆነ ይሄውኮ አየነው 6 ወር ሳይሞላ የቀይ ባህር ንግድ ስርዓት እኛም ብቻ ሳይሆን ቀይ ባህር የሚጠቀሙ ሀገራት እነ ህንድም ጭምር እነ ግብጽም ጭምር ሁሉም ችግር ላይ ነው ያሉት የኛ ጥያቄ ቀይ ባህር ለኛ በጣም ህልውናችን 120 ሚሊዮን ህዝብ ነው ያለ ከሌሎች ወንድሞቻችን ጋር ከጎረቤትም ከሩቅም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ልማታችን እናመጣበት መንገድ ማረጋገጥ ያስፈልጋል ነው እኛ ሞቃዲሾ ገብተን መሞታችን ትክክል ከሆነ ሱዳን ዳርፉር ሄደን መሞታችን ትክክል ከሆነ ቀይ ባህር ላይ ሽብር ሲፈጠር ሄደን እንሞት ሲባል እንዴት ጥያቄ ይሆናል ያው እኮ ነው ሞቃዲሾ ሲሾርም ያው ነው ዋናው ሰላም እንዲመጣ መስራት የሶማሊያ መንግስት ከኢትዮጵያ ጋር መጋጨት ፍላጎት ያለው አይመስለኝም ስገምት ግን ፍላጎት ያላቸው ኃይሎች ሶማሊያን እንደ ፕሮክሲ መጠቀም ይፈልጋሉ ለዛ ደግሞ እኛ አንመችም በሶማሊያ ወንድሞቻችን ላይ ምንም አይነት የከፋ ነገር ለማድረግ ለመናገርም ዝግጁ አይደለም እነዛ የሚመኙ ኃይሎች ለአንዳንድ ዲያስፖራ ወንድሞቻችን ሚዲያ እንደከፈቱላቸው ሁሉ ለአንዳንድ ሶማሊያ ወንድሞቻችን ተወሰነ ነገር ሊያደርጉላቸው ይችላሉ ሊያዋጉን ግን አይችሉም በእኛ በኩል ቢያንስ አንዋጋም አንፈልግም እኛ የምንፈልገው ሶማሊያ ጠንክራ አድጋ በልጽጋ ለኢትዮጵያ ትልቅ ገበያ ሆና ከኢትዮጵያ ተጠቅማ ኢትዮጵያን ተጠቅማ ማየት ነው ይህ አቋማችን በሶማሌ ህዝብም ይታወቃል ለሶማሌ አንድነት እንደዚህ መንግስት የሰራ የለም ሶማሊላንድና ሶማሊያን ለማገናኘት ጥረት አድርገናልኛ ነገም ሶማሊያና ሶማሊላንድ ቢስማሙ የመጀመሪያው ተደሳች አገር ኢትዮጵያ ናት የኛ ፕሮጀክት ስለሆነ የኛ ፕሮጀክት ስጋት ነው 120 ሚሊዮን ህዝብ ይዘናል ባካችሁ ተረዱን ነው 5000 ኪሎ ሜትር ነው ሲሾ ይሄን ዓለም ተገንዝቦ በአለም ህግ እንዲዳኘን እንጠብቃለን ብዙ ፍላጎቶች አሉ ብዙ ጩኸቶች አሉ
በዓለምክ በቢዝነስክ መዳኘት እንፈልጋለን። ከማንም መቀማት አንፈልግም። የማንንም ሏላዊነት መንካት አንፈልግም። እናከብራቸዋለን። ወንድሞቻችን ናቸው፣ እንወዳቸዋለን። በቸገራቸው ጊዜ እንሞትላቸዋለን። አሁንም ከሞላ ጎደል ምግብ እንጋራለን። ዋናው አምራች በቀጠናው ኢትዮጵያ ናት። ግልጽ ነው ይሄ። አሁን ለሶማሊያ ትላልቅ አራት ሪቨሮች ይፈሳሉ። ነዋቢ ሸበሌ በደስታ ነው ወደዛ ውሃ መፍሰሱ ትክክል ብለን የምናስበው እንጂ የኛ ውሃ እንዳይለን አናስብ። የኛን ውሃ መጠቀም አለበት ቢኮዝ ወንድሞቻችን ስለሆነ እና አየር ላይ በጣም ብዙ ኖይዞች፣ አቧራዎች አሉ። አቧራው ጭስ ደግሞ ማለት የሚፈልጉ ሀገሮች አሉ። ከኛ ተምሮ መሰለኝ እና እኛ ደግሞ አቧራውን ሬስት ማድረግ እንፈልጋለን። የምንፈልገው አሻራ ብቻ ነው። የምንፈልገው ልማት ብቻ ነው። ግርግር አንፈልግም። ኢትዮጵያ በታሪኳ ማንንም አገር ወራ አታውቅም። ማንም አገር ወሯት ግን አሸንፏት አያውቅም። ሶስት አይደለም አስር ቢደመር ኢትዮጵያ ማሸነፍ አይችልም። እኛ እንዋጋም አንፈልግም። ወደዚህ ከመጣ ደግሞ አይችልም። ለሱ በቂ የሆነ አቅም አለን። ስጋት የለብን። እኛ ያሰጋን የሰፈር ጎረምሳ ነው እንጂ ወራሪ አይደለም እና ስጋት የለብንም። ጦርነት አንፈልግም። ልማት እንፈልጋለን። እንደምንፈልግ በተግባር በችግር ውስጥ ሆነን ልማት እያመጣን አሳይተናል። ዓለም ይገነዘባል። ይሄን ለምን ዓለም የኢትዮጵያ ጉዳይ ሲሆን በዚህ መንገድ እንደሚያይ ሁላችንም ቁጭ ብለን ታሪክ ማጥናት ይኖርብናል። እኔም ገና ብዙ ያልገቡን ጉዳዮች አሉ። ለምንድን ነው ዓለም እንደዚህ አድርጎ ይህን ሀገር ሚጫናት የሚለው ጉዳይ ብዙ አልገባኝም። አንዳንዴ እንደ ፖለቲከኛ ሆኜ ለማየት ሞክራለሁ። አንዳንዴ ደግሞ በመንፈሳዊ እንደሚባለው እውነትም የኪዳን ሀገር ሆና ይሆን እንዴ ብዬ እጠረጥራለሁ። አላውቅም፣ ግራ ያጋባኛል። እናንተ መርምሩ፣ እኔ መረምራለሁ። ግን ፌር የሆነ ጀጅመንት ያለበት ዓለም ግን አይደለም። ጉልበት ያለው የተደራጀ የተሰበሰበ የሚያሸንፍበት ዓለም እንጂ በፍትህ የሚታይበት ዓለም አይደለም። አሁን ያለ እኛ የጠየቅነው ግን በጣም በጣም ትንሿን ለ120 ሚሊዮን ብር ደህንነት ትንሿን ነገር አየር መንገድም ይሁን ቴሌም የፈለጋችሁትን ከፍለን እንጠቀም ያልነው እኮ ብዙ ሀገራት ይጠቀሙ የለ እንዴ? ለምን የእኛ እንደዛ ክፉ እንደሆነ እኔም አልገባኝም። በሂደት እናያለን። ስጋት ግን የለብንም። ወደ ማንም አንሄድም። ማንም ከመጣብን ግን ራሳችን እንከላከላለን። ብዙ ስጋት አይደርባችሁ። በሱ የህዳሴን በሚመለከት ኢትዮጵያ አሁንም ለድርድር ዝግጁ ናት። በህዳሴ ጉዳይ፣ በፍሬሽ ውሃ ጉዳይ ከሱዳንም ከደቡብ ሱዳንም ከኬንያም ከሶማሊያም ከጅቡቲም ከኤርትራም ምንም አይነት ጥያቄ ቢነሳ ከኛ የሚሰጥ ውሃ ስለሆነ የነሱን ስሜት ለመረዳት የነሱን ኮንሰርን ለማድመጥ የነሱን ችግር ለመፍታት ዝግጁዎች ነን። ያው እንደምታስታውሱት ኢትዮጵያ ውሃ ከያዘች የአስዋን ውሃ ይቀንሳል የሚል ፕሮፓጋንዳ ነበር። እኛ ውሃ ይዘን ጨርሰናል። ከአሁን በኋላ ውሃ መያዝ አጀንዳ አይደለም። እንደምታውቁት የአስዋን ውሃ አልቀነሰም። ነገር ግን የግብጽ ወንድሞቻችን በዚህ ጉዳይ የሚያስ ማንኛውም ጥያቄ ካለት አድምጠን ኮምፕሮማይዝ አድርገን የነሱን መሻት ለመመለስ እንደ መንግስት እንደ ህዝብ ጥረት እናደርጋለን። የኛ ነውና እንዳትናገሩ አንልም። በእኛ በኩል ለሁሉም ጎረቤቶቻችን ፍሬሽ ውሃ እንሰጣለን። ለሁሉም ወደፊትም መቀጠል አለበት። ከኛ የሚሰጥ ነገር ካለ አንከለክልም። ተስፋም አድርገውና ከነሱ የሚጠብቀው እነሱም እኛ ያለን ጥያቄ እንደዚሁ ያስተናግዳሉ ብዬ ተስፋ አደርጋለሁ። እኛ ሰጥተን እኛም ተቀብለን ተከባብረን ተጋግዘን የምንኖርበት ዓለም ቢሆን ስለሚሻል አድቫንቴጅ መምታት ሁልጊዜ አያዛልቅም። አሁን ያለው ትውልድ ያለ መከላከል የሚቸገር ሊሆን ይችላል። መጪው ትውልድ ግን አይቀበልም እንደዚህ አይነት ነገር እና ፌር በሆነ መንገድ የምንሰጠውን ታሳቢ አድርጎ ለመስጠት ዝግጁ የሆነ ዝምድና ከሁሉም እንፈልጋለን። ለመነጋገር፣ ለመወያየት፣ ሰጥቶ ለመቀበል፣ ካለን ለማካፈል ከምን ጊዜ በላይ እኛ ዝግጁ ነን። አሁን ችግር እየሆነብን ያለው አንድ የአካባቢ ገዢ
ጦርነት ሄዶ ጦርነት ያሸንፋል እና ሲመለስ አብታሙም አዋቂውም ያማውት አባቱም ይሄደ እንኳን ደስ አለ እንኳን በድል ተመለስክ ይያለ ባቅሙ እየሰጠ ቤቱ ይሄደ ሰላምታ ያቀርብለታል እና አንድ ሰው ቡትቱ የለበሰ ደከም ያለ ሰው ወደዛ ገዢ ቤት ካልገባው ይያለ በር ላይ ሲጨቃጨቅ ይውላል ዘበኞች አናስገባም ይሉታል በኋላ ገዢው እንግዶች ለሸኘት ሲወጣ አንድ ሰው ሲጨቃጨቅ ያይና ምን ፈልጎ ነው አስገቡት ይላቸዋል ሲያስገቡት ሰውየው ከብዙቱ ጨርቅ ውስጥ ቪኖ ያወጣና ታጣላቸዋል ቪኖ ያወጣና እኔ ለማኝ ነኝ በጣም ደሃ ነኝ በድል ተመልሰሃል ደስ ብሎኝ ያለችኝን ሳንቲም አዋጥቼ እቺን ቪኖ ገዝቼ እንኳን ደስ ያለ ለማለት ነው የመጣሁት ብሎ ቪኖን ሰጠ ሰውየው ልቡ ይነካና የት እንደሚኖር ምን እንደሚቸገው ጠይቆት መሬት ማረሻ ከብት ቤት እንዲሰጠው ወስኖለት አመስግኖት ይለያያል ከተወሰኑ ሳምንታት በኋላ ያው ሰውዬ ቡትቱ ለብሶ መጥቶ ካልገባው ብሎ ይጨቃጨቃል አጋጣሚ ሆኖ ንጉሱ ዛሬም ሲወጣ ሲያየው ምን ደሞ ምን ቀረ ባለፈው አግኝቼ የለም ወይ ምን ፈልገው አስገብሩት ሲያናገረው አይ ጌታ ሆይ ባለፈው ቢኖ አምጥቼ ነበረ ከጠጡስ ጠርሙሴ ልውሰድ ብዬ ነው አለ የተሰጠውን የተደረገለትን አመሰግናለሁ ለሰጡን ምላሽና ማብራሪያ ክቡር ጠቅላይ ሚኒስትር እናመሰግናለን 14ኛው መደበኛ ስብሰባ በዚህ ያበቃል